سلام سلام تنايستلن وديت كبراتشو يا صوت يوتيوب قناه بيسبوت اشينين زارين باديس مرجا تغناينتنال انغري لزاري جيلاتشو يمطاوت بتلاي يمكفل اقم لليلاتشو انديوم دغمو يمكفل اقم نورواتشو حاستنيا كونسلتانسيوچنا دلالوچ غا ييداچو غنزباچون كمتبلو اندنزي اينت فيزا سبونسرشيب يونو سراوچ لاي متاچو اپلاي بمادرك ادلاچون اندتموكرو ابراتاتالو انغري لزاري جيلاتشو يمطاوت بكندا هولت واكانسي يسرا واكانسي وي ميسرا ماستاوكيا واتوالنا انزيم بغبرنا يسرا زرف سلونه ازي سرا لاي بكونين بلاچو يمتاسبو سوت اپلاي اندتادرغو ابراتاتالو قطا ودزا كميداچن بفيت گن لزي چانال اديس كوناچو اندنزي اينت فيديوچن ماغنيت كفلگاچونا انديوم دگمو الفو الفو يتيك مرجاورچننا بيتاچو تکمطاچو انترنتن بمتقم سرا لسروباچو يمچلوباچو اينت فيديوچ سلملك سبسكرايب ادرغو يا صوت يوتيوب قناهن انديوم هي فيديون كودداچو ليليلوچ متقم ميچلال بلاچوم كاسباچو لايك شير ياراگاچو اسكا فيديو فصامي ابراچو ينقيو سلام سلام اندمن اللهچو يا صوت يوتيوب قناهل بيسبوچ تملسن تگناينتنال انغري قدم بمگبي اندنگرقواچو لزاري جيلاچو يمطاوت بكندا هولت يسرا واكانسي ويم هولت يسرا ماستاوكيا واتوالنا ب غبرنا زرفنا ازي سرا لاي بكوناين بلاچو يمتاسبو سوج قالاچو اون ديسكريبشنون اسايياچوالو بزا مسرت كفر ليترنا رزيم يازگايتاچو اپلاي اندتادرغو ابراتاتاللونا قتا ودزا ايجياچو يدالو ازي گا اندمتايو تنگري ان سكيلد جوب ان كندا فور فورجينرز يلالنا بكندا يوتو يسرا واكانسي ماستاوكياوچ ككندا وچي لالو سوج يميهون يسرا ماستاوكياوچ نو يميلونا انغري ورزي غان متالن زيغا سناي ك 13 ساعات بفيت بوست يتدرجه يتلققه انديوم دغمو ك 23 ساعات بفيت بوست يتدرجو ሁለት سراዎች አሉ يمጀመሪያው جنرال فارم وركر يبالال ሁለተኛው ደግሞ فارم وركر يبالالና እያንዳንዱን እየገባን ቼክ እናረጋለን ለምሳሌ يمጀመሪያው ላይ እንደዚህ እንግባና ሪዳይሬክት አርጎ ይከፍታል ቼክ እናረጋለን ውስጡን انغري اوغست 2 ይላል ከላይ በዚህ አጋጣሚ አሁን ላይ እየወጡ ያሉ ስራዎችን እዚህ ጋር ትሬኒንግ ነው ብሎ ያሳየናል እዚህ ጋር ሆቴል ፍሮንት ዴስክ የሚል አለ በጣም ብዙ ስራዎች አሉ ግን ቪዛ ስፖንሰርሺፕ ይሁን አይሁን አልታወቀም ገብታችሁ ነው ቼክ አፕ የምታረጉት እነዚህን ስራዎች እንግዲህ ለዛሬ ይጀላችሁ ወደ መጣውት ስራ ልግባ ጀነራል ፋርም ወርከር ይባላል ይሄን እንግዲህ ምንድነው የስራው ፖዚሽን ነው ሲቪ እና ካቨር ሌተር ለምሰሩ ሰዎች ወደ ታችን መጣለን እያንዳንዱን ዲቴል ኢንፎርሜሽን ይነግሯቸዋልና እኔ ዙም አድርጌ ላሳያችሁ እዚጋ እንደምታዩት እንግዲህ employer name ይላቸዋል employer nameውን እዚጋ አስቀምጥላቸዋል የካምፓኒውን ስም ማለት ነውና ፖዚሽኑ ነው እዚጋ አቀጥሎ የሚያስቀምጥላችሁ ጀነራል ፋርም ወርከር harvesting ይላልና ይሄው ከላይ ተቀመጠው ነው ማለት ነው እና በመቀጠል ወደ 49 ሰዎችን ይፈልጋሉ salary በሰዓት $15 or $16 ይከፍላሉ በሳምንት ከ40 እስከ 50 ሰዓት ተሰራላችሁ ባይዘይ በዚህ አጋጣሚ ፋርሚንግ ላይ ሲሰሩ ብዙ ጊዜ የምግብ ከናንተ ሳይሆን ከዛው ከነሱ ስለሆነ እሱ ምንም ያሳስብ ነገር አይሆንም በያስባለው በአብዛኛው እንደዛ ስለሆነ ነውና እዚህ ጋር እንግዲህ እንደምታዩት ኤምፕሎይመንት ታይፕ ነው እዚህ ጋር አስቀምጥላችሁ ፉል ታይምም ይኖራል ሌላው ሎኬሽኑን ወይ ቦታውን ነው እዚህ ጋር የሚያስቀምጠው ወራታችሁ ተመጣጣላችሁ እንግዲህ ጆብ ዲስክሪፕሽን መታደርጓቸውን እያንዳንዱ ነገሮች ለምሳሌ አረም መንቀል ሊሆን ይችላል የተለያየ የተለያየ ስራዎችን ትሰራላችሁ በዚህ አጋጣሚ አንዳንዴ በእጅ ልሰራዋቸው የምትችሉ ስራዎች አሉ አልፎ አልፎ ደግሞ በማሽን ታግዛችሁ የምትሰራዋቸው የተለያየ ስራዎች አሉ እንግዲህ እኛ ሀገር ውስጥ እንዳሉት አብዛኛውን አቀመን የሚፈታተን የግብርና ስራ ሳይሆን እነሱ ጋር እንግዲህ በቴክኖሎጂ ታገዙ ስራዎች ስለሆኑ አብዛኛውን ጊዜ በማሽን የሚሰሩ ስራዎች ስለሆኑ እነዛን ትሰራላችሁ እነሱ ነው እዚህ ጋር አጠቃለው በጣም የጻፈው እንግዲህ ማወቅ ከፈለጋችሁ እንደዚህ ኮፒ ታረጉና ትራንስሌት ማድረግ ትችላላችሁ ወደ አማርኛ ትራንስሌት ማድረግ ትችላላችሁ ይሄን 3 ነጥብታቦን አንዴ በስልክ መጠቀሙ አፕሊኬሽኖች አሉ ፕሌይ ስቶር ላይ ከነሱን በማውረድ አለም ደሞ ጎግል የሚባል እንደ ክሮም አይነት ብራውዘር አለ በዛ በመግባት ፎቶ አንስታችሁ ትራንስሌት ማድረግ ትችላላችሁ እና ዚጋ ሪኳየርመንት ነው የሚጠይቃችሁ የመጀመሪያው ምንድነው እንግሊዘኛ ለመግባባት የሚያስችል እንግሊዘኛ ይጠይቃችኋል እንዲሁም ደግሞ there are no standard education ይላል ምንም አይነት የትምህርት ዶክመንት ስታንዳርድ የትምህርት ዶክመንት አይጠይቁም ለምሳሌ ይልና ባችለር ዲግሪ ሰርቲፊኬት እና ዲፕሎማ እንደዚህ የመሳሰሉትን አያስፈልጉም ይያሏችሁ ነው
ሌላው በመከተል ሶስተኛ ላይ እንግዲህ ትሬኒንግ ይሰጣቸዋል ለተመረጣችሁ ሰዎች ትሬኒንግ ሰጥተው በትሬኒንግ አድርጋችሁ ነው ወደ ስራው ዓለም የምትገቡት እንዲሁም ደግሞ የናንተን ጤንነት ሙሉ ለማወቅ ስለሚፈልጉ እንግዲህ እስከ 23 ኪሎ ግራም ማንሳት የሚችል ይላሉ እንግዲህ የናንተን አጠቃላይ ጤንነት ለማወቅ ነው ሳይት ኢንቫይሮንመንት ስራው ያለበትን ቦታ ወይ አከባቢውን ነው የሚነግሯችሁ እዚህ ጋር ከዛም በመከተል ይሄው ተመሳሳይ ነው ኤክስፒሪየንስ ይጠይቃሉ ይሄን ነገር እውት እናንተ ከተመቻችሁ ትዘሉታላችሁ ቀደም እንዳልኳችሁ እንግዲህ ኮፒ ያረጋችሁ ትራንስሌት ማድረግ ይችላልላችሁ የሚመለከታችሁ ሰዎች ካላችሁ በመከተል ወርታችሁ እንደዚህ ተመጣጣላችሁ እዚህ ጋር በመምጣት እንግዲህ ምንድነው የምታረጉት እዚህ ስራ ላይ አፕላይ ለማድረግ በኢሜል ስለሆነ እዚህ ጋር የምታዩትን ኢሜል ኮፒ ታረጋላችሁ ከዛ ለሱ ኢሜል ነው አፕላይ የምታረጉት ግን መጀመሪያ ያው ብዙ እዚህ ጋር የትምርት ዶክመንት ስለማይጠይቅ አብዛኞቻችሁ እዚህ ስራ ላይ አፕላይ እንድታደርጉ አበረታታለሁ በዚያ አጋጣሚ አንድ ግራችሁን ከዚህ ለማውጣት ይረዳችኋል ምክንያቱም እንደነዚህ አይነት ስራዎችን ብዙ ሰው ሰለሚነቅ እነሱ የሰራተኛ ኃይል እጥረት አለባቸው ሌላው ደግሞ ብዙ ጊዜ የምጠይቀው ነገር ምንድነው ለምንድነው ስፖንሰርሺፕ እዛ ያለው ሰው ለምንድነው የማይሰራው ብላችሁም ጠይቁኛላችሁና አሁን እንደነገርኳችሁ ነው ዝቅ ያለ ስራ ብዙ ሰው ይንቃል እንዲሁም ሁለተኛው ደግሞ ምንድነው የካናዳ መንግስት የሰራተኛ ኃይል እጥረት ስላለባቸው እንዲሁም እናንተ እዛ ሄዳችሁ በመሰሩ ሰዓት ግብር የተለያዩ ታክሶች ስለሚኖሩ በዛ ተጠቃሚም ስለሚሆኑ ነው ቪዛ ስፖንሰርሺፕ የሚያዘጋጁትና እንደነዚህ አይነት ስራዎች ላይ መታችሁ አፕላይ እንድታደርጉ አበረታታለሁ የመጀመሪያው ስራ ይሄንን ይመስላል ሊንኩን ወይም ኢሜሉን ወስዳችሁ በዛ ነው አፕላይ የምታደርጉት ወደ ሁለተኛው ስራ ስመጣ ፋርም ወርከር ይባላል ከ23 ሰዓት በፊት ነው ፖስት የተደረገው እዛም ላይ እንገባለን ቼክ አፕ ኦገስት 2 ነው ኦኬ ወረታችን መጣለን እንግዲህ የካምፓኒው ስም እዚህ ጋር ተቀምጦላችኋል A&M Tour Farm LTD ይባላል እና ፖዚሽኑ ፋርም ወርከር ነው 9 ሰዎች እንደዛ ይፈልጋሉ በሰዓት $18 ይከፍላሉ 18 ኢማጂን በቀን ለምሳሌ በተለይ ፋርም ወርክ ላይ ረጅም ታይም የምትቆዩበት አጋጣሚ አለ እና ለምሳሌ በእኛ በኢትዮጵያ ስታንዳርድ እንኳን ብንቆጥር አንድ ሰው ስራ ገብቶ ሲወጣ በመንግስት ስራ ከሆነ ያው 8 ሰዓት እንደዛ መሰለኝ ብቻ በ8 አብዙት ይሄን $18 እና እሱ በቀን የምታገኙት ይሆናል ማለት ነውና በሳምንት 40 ሰዓት አለም ደግሞ ታካፍሉታላችሁ ይሄን 40 ለቀን በመትገቡ ሰዓት ማለት ነውና እነዚህን ይመስላሉ ለነገሩ ይሄን እናንተ አፕላይ አርጋችሁ ከተሳካላችሁ እነዚህን ነገሮች ከነሱ ጋር አግሪመንት ወይም እነሱ ሙሉ ኢንፎርሜሽን ይሰጧቸዋል የሥራው ሁኔታ ቋሚ ነው ፉል ታይም ነው የምትሰሩት ሎኬሽናቸው ወይም አድራሻቸው እዚህ ጋር ተቀምጦላችኋል ከዚህ ወስዳችሁ ነው እኔ በተለይ ሮዚሚና ካብሬተር የሰራውላችሁ ልጆች የምትስገቡት ማለት ነው በዚህ አጋጣሚ ካቨር ሌተርና ሮዚሚ ስለሰራውላችሁ ይደርሳችኋል ማለት አደጋግሜ ተናገርኩኝ ነውና ምክንያቱም በጣም ብዙ ሰዎች አፕላይ ስለሚያደርጉ ከነዛ ማል እንግዲህ የናንተ ጥሩ ነው ወይም እናንተ ለዚህ ስራ ብቁ ናችሁ የናንተን ዶክመንት በእናንተ ዶክመንት ላይ ተመርኩዘው ነው የሚመርጧችሁና እንደዛ ነው ሌላው job description ያው እዚህ ስራ ላይ አፕላይ አርጋችሁ ከተሳካላችሁ የምትታደርጓቸውን እያንዳንዱን ተግባራት ነው የሚያስቀምጠው requirement ከናንተ የሚጠይቁት እንግሊዘኛ ለመግባት የሚያስችል ሌላው ደግሞ education ይጠይቋቸዋል ምንም አይነት የትምህርት ዶክመንት የሌላችሁ በዚያ አጋጣሚ ቢኖራችሁም ችግር የለውም ባይኖራችሁም ችግር የለውም አፕላይ ማድረግ ትችላላችሁ ሌላው አሰልጥነው ነው የሚቀጥሩት እንግዲህ work site environment ነው እዚህ ጋር የሚነግሯችሁ ወደታችን መጣለን experience ኦኬ እነዚህን እዩዋቸው ዘን ወደታችን መጣለን how to apply የሚል አለ ይሄው ኢሜሉን ኮፒ ታረጋላችሁ በኢሜሉ ነው apply የምታደርጉት እንዴት apply ማድረግ እንደምትችሉ ደግሞ ላሳያችሁ ለምሳሌ ይሄን ኮፒ ታደርጋላችሁ ወይም ትላንትና አይ ቲንክ ትላንት ወዲያ ስለ ካናዳ የሰራሁት ቪዲዮ አለና መጨረሻ ላይ በኢሜል እንዴት apply ማድረግ እንደምትችሉ ያሳየሁት ቪዲዮ ስላለ እዛ ላይ ሜዳችሁ ማየት ትችላላችሁ እንዲሁም እዚ ላይ ማየት ከፈለጋችሁ ይሄን ኮፒ ካደረጋችሁ በኋላ ወደ ጂሜላችሁ ትገባላችሁ እንደዚህ ወደ ጂሜላችሁ ከገባችሁ በኋላ መጀመሪያ የምታረጉት ምንድነው እዚህ ጋር ፍለፊት እንደምታዩት ኮምፖዝ ኢሜል አለ እሱን ነው የምትነኩት መጀመሪያ ጂሜላችሁ ላይ ከመጣችሁ በኋላ እሱን ስትነኩ ይሄኛው ይከፈትላችኋል ማለት ነው እዚህ ጋር የምታዩት
نجو يكفت الله تشوال تو يميلو بوتالاي كدم كوبيا رغا تشوتن إيميل تاسغبو لتا الله تشو زي تو يميلو بوتالاي تاسغبا الله تشو بمكتل سبجكت يميلو بوتالاي دقمو متا تشو يسراون پوزيشن نمتاسغبوت ايو جنرال فارم ورك هيفرست يميلون هارفستينج يميلون ايهن كوبي تارغونا زيغا تاسغبا الله تشو پوزيشن بلا تشو كذا بولا تنش زيغا اوبجكتيب اوي or summarized ታረጋላችሁ ስለ ራሳችሁ በመከተል እዚህ ጋር attachment የሚለውን ነክታችሁ ያዘጋጃችሁት resume cover letter ታስገባላችሁ send ትላላችሁ ማለት ነው። የዚህኔ ከታ ለነሱ ይላክላችኋል የናንተን document አይተው ድለኛ ከሆናችሁ መልእክት መልሰው ይልኩላችኋል ማለት ነው። በዚያ አጋጣሚ እናንተ apply ካደረጋችሁበት email ውጪ ሌላ email ከተላከላችሁ እሱ ስላልሆነ ምንም አይነት ምላሽ እንዳሰጡ እና ይሄንን ይመስላል። ለዛሬ ነበረን ቪዲዮ ሐሳብ አስተያየት ጥያቄ ካላችሁ ከታች በኮመንት ሴክሽን ላይ ጻፉልኝ እንዲሁም ደግሞ በኮሚኒቲ ፖስት ላይ የተለያየ ከዚህ በፊት የሰራዋቸውን ቪዲዮዎች ፖስት ስለማድረግ ሄዳችሁ ዛም ላይ ማየት ትችላላችሁ እንዲሁም ደግሞ ቴሌግራም ላይ ማናገር ከፈለጋችሁ ዲስክሪፕሽን ላይ ሊንኮች ስላሉ በዛ ዲስክሪፕሽን እየነካችሁ ማናገር ትችላላችሁና ለቻናሌ አዲስ ከሆናችሁ ለተለተ መልቀቃቸው እንደነዚህ ያሉ ቪዲዮዎች ማግኘት ከፈለጋችሁ የሶቲዩብ ቻናልን ሰብስክራይብ አድርጉ ቪዲዮ ከተመቻቹ እንዲሁም ሌሎችን መጥቀም እንዲችል ላይክ ሼር በማድረግ በቀጣይ በሌላ ቪዲዮስ እንገናኝ መልካም ጊዜ ይሁንላችሁ ባይ ባይ